ፈጣሪ ይበቀልልኝ ካልሽ እኔ ገንዘብ ሆን የተናገርኩት ምንድን ነው ያለችው እሷ ቅድም ሰምታችኋል። ራሷን ችላ ራሷን ታጥፋ በእኔ ለምንድን ነው የምታሳብበው? ዳትሚንስ እቺ ልጅ ሞተች ኖረች አይገርመኝም። ትሙት ከፈለገች ሰው ራሱን ሊያጠፋ ነው እየተባለች እንኳን ለሰው እማትራራ ጨካኝ ፈጣሪ ግን ለምን ዝም እንደሚላቸው እንደዚህ አይነት ሰዎችን አላውቅም። እስከ መቼ እንደማይቀጣቸው አላውቅም። እዚሁ ምድር ላይ እየቀጣ ያሳየን፣ ለኛ ያሳየን። እንደነዚህ አይነት ክፉ ሰዎችን ፓራላይዝ እያደረገ እያስቀመጠ መንቀሳቀስ እንዲያቀጣቸው እድሜ ልካቸውን የሰው እጅ እንዲለምኑ አድርጎ ያሳየን። ያንን ማየት እንፈልጋለን እዚሁ ምድር ላይ። ደብድበው ነክሰው ምናምን እኮ ነው ያባረሯት። እንደ ይችም ኢትዮጵያ እነሱም ኢትዮጵያ አንድ ሰው ካልፈለጋችሁት ቤት ይለቀቁ። አሁን አንቺ ወደ ሀገር ቤት መሄድ ትፈልጊያለሽ? እሄዳለሁ። ወደ ሀገር ቤት መሄድ ነው ትፈልገው? ሀቢባዬ የሁለት ምቃሳቅሳለሁ። ይኸውልሽ፣ አንደኛ ልጅቷን እንድትከስሽ ነው። እኔ ራሴ ፖሊስ ጣቢያ ይዤሽ ሄጄ እንድትከሻት አድርጌ፣ ግን በገንዘብ ደረጃ ምንም አታገኝም። ፓስፖርት ሺ ይመለስልሻል። ወደ ሀገር ቤት ትሄጃለሽ። ሁለተኛ አማራጭ እኔ በቃል አልፈልግም። እሷን ፈጣሪ ይቅጣት። ፈጣሪ ካለ ካየ አላህ ከላይ ካየ እውነት ካየ ያሳየን በተግባር እሷን እንደዚህ ያስለቀሰችሽን ሴት ያሳየን በተግባር። በቃ አይ ለአላህ እሰጠዋለሁ። ከኔ በቀል የአላህ በቀል ይበልጣል። የፈጣሪ የማምነው አምላክ በቀል ይበልጣል። ፈጣሪ ይበቀልልኝ ካልሽ እኔ ገንዘብ ለመኜ እንትን እልሻለሁ። ጆሮሽን አሳክምሻለሁ። ታክመሽ ከዛ ስራ ትገቢያለሽ። የቱን ትመርጫለሽ? ፓስፖርት ደግሞ በምህረት አዋጁ ተጠቅመሽ ህጋዊ መሆን የምትፈልጊ፣ ለዛ ብር ቃል አልገባም። እኔ ቃል የምገባው ለምትታከሚበት እና የምታርፊበትን ቦታ እኔ ለምኜ አሳርፍሻለሁ። ምን ትመርጫለሽ? እዚሁ ታክመሽ መስራቱን ትመርጫለሽ ወይንስ መክሰሱን ትመርጫለሽ? እኔ ሀቢባ ያልከሳትም እስካሁንም እየለመንኳት አራት ወር ኑሬያለሁ። የእውነት እኔ እሷን ከእሷ ጋር መክሰስም ምንም አላረግም። ለፈጣሪ ሰጠዋለሁ። ፈጣሪ ቅጣቷን ይግባት። ጆሮዬን ታክሜ ከዳው ሰርቼ ማገኘው ሙሉ ጤነኛ ነኝ እኔ ከጆሮዬ በስተቀር ማለት ነው። ጆሮዬን ብቻ ነው እኔ የሚያመኝ ማለት ነው። ከዛ በስተቀር ጤነኛ ነኝ። ሰርቼ እንትን እላለሁ። እሷን እዛው ፈጣሪ አላህ ይፋረዳል። ለፈጣሪ ሰጥቼዋለሁ። የሱቁን ቁጥር ምናምን ዝንዬ በሩን ፎቶ አንስተሽ ነገር ላኪልኝ እና ሰው ልክልሻል። ስለዚህ ለፈጣሪ ሰጠሽው። ከአንቺ በቀል የፈጣሪ በቀል እንደሚበልጥ አምነሽ ለፈጠረሽ በቀልልሽ 2000 ድርሃሙ ፈጣሪ እንደ 2000 ሙሽኪላ ይስጣት በህይወቷ። ያረብ 2000 ድርሃሙ ፓስፖርቱ፣ የሻንጣ ልብስሽ፣ ጦስሽን፣ ጥንቡሳሽን፣ ዘርሽ፣ ማንዘርሽ ላይ ያለውን ጦስ ጥንቡሳስ ይዞ ይሂድ ወደ እሷ። ለአንቺ ለምኜ አሁን የአቅማችንን አድርገን ትንሽ ብር የቻልነውን ሄደሽ ትታከሚያለሽ። ፓስፖርት ደግሞ ኤምባሲ ሄደሽ ጠፋብኝ ብለሽ በ1580 ድርሃም ፓስፖርት ታወጫለሽ። ኦኬ። እዛ ደግሞ ከፊል እኔ እፈልግልሻለሁ። ከፊል አርፈሽ የምትሰሪ ከሆነ ህጋዊ ሆነሽ እንድትሰሪ የምትፈልጊ ከሆነ ኦኬ። እኔ እሰራለሁ ስራዬን ሀቡዬ፣ ማርያምን እኔ እሰራለሁ። የእውነት ችግር የለም በቃ ቲክቶክሽ አይሰራም? ለምን አትገቢም? አዎ በገኒ ግቢና ነይና እዚህ ጋር እናውራ። እሺ እኔ ማርታ ባረክልኝ። አዎ ኮፒ ሊንክ እናደርገዋለን ያንቺንም ያኛውን። አሁን ግን በረዳሽ በገኒ ግቢ። እሺ የላ ስትገቢ እንዴት አውቀዋለሁ? ፕሮፋይሉን ዋትሳፕ ላይ ላኪልኛ ምትገቢበትን አካውንት። እሺ እሺ እናንተ ስለዚህ ባካችሁ፣ እቺ ልጅ ተበድላለች፣ ተገፍታለች። ፓስፖርቷ፣ 2000 ድርሃሟ፣ ሻንጣዋ ወስዶባት አውጥተው ጥለዋት አሁን ማደሪያ እንኳን የላትም። እኔ ለወስዳት ነው ሚሚ ጋ እና አሁን ዝኑ ሱቅ ነው ያለችው። ዝኑ ሱቁን ሳትዘጋ ግን በገንዘብ የአቅማችንን እናርግላት እና ጆሮዋን ታሯ ይመግናል፣ ይደማል። ጆሮዋን ታፈምና እንትን ትበል ትታከምና ወደ ስራ ትግባ እባካችሁ።
በድርሃም ነው። እሺ ጋይስ ፈጣሪ ግን ለምን ዝም እንደሚላቸው እንደዚህ አይነት ሰዎችን አላውቅም። እስከ መቼ እንደማይቀጣቸው አላውቅም። እዚሁ ምድር ላይ እየቀጣ ያሳየን፣ ለእኛ ያሳየን። እንደነዚህ አይነት ክፉ ሰዎችን ፓራላይዝ እያደረገ እያስቀመጠ መንቀሳቀስ እንዲያቀጣቸው እድሜ ልካቸውን የሰው እጅ እንዲለምኑ አድርጎ ያሳየን። ያንን ማየት እንፈልጋለን እዚሁ ምድር ላይ። ደብድበው ነክሰው ምናምን እኮ ነው ያባረሯት። እንደ ይችም ኢትዮጵያ እነሱም ኢትዮጵያ። አንድ ሰው ካልፈለጋችሁት ቤት ይለቀቁጣ፣ በትትና አለቀ። ቡጣልኝ፣ አልፈልግህም። እኔ አለቀ። መደብደብ፣ ብር መስረቅ፣ ይሄ ሁሉ ነገር ለምን ያስፈልጋል? ያሳየናል ሀቡ። እንሻላ እንሻላ፣ አሁኑ ያሳየን። ግፍ እየበዛ ነው እዚህ ምድር ላይ፣ በተለይ እዚህ መራት ላይ አበሻ ላይ የሚሰራው ግፍ በጣም እየበዛ ነው። መሲ ወይ ሀቡ፣ እሺ ነገ ደውልልሻለሁ ብላሻለች አይደል? አዎ፣ ቢያንስ ተበድረሽ አምጪ። አሁንም ቮይሱን እያረገች ነው፣ እንስማት። ቆይ መጨረሻውን እኔ እኮ ብሩን ብቻ እንኳን 2000 ብትሰጣት አቡ ቢያንስ በ500 ብሩ ትታከማለች ብዬ ነበር በቀደም የሚያሰብኩት እንድትሰጣት ማለት። ጆሮዬን እያመመኝ ነው እየደማ ነው ስትል እንደዛ ብዬ እንትን አልኳትኝ። እና እዚህ እያለችም መልሶቿ ሁሉም ያናድዳሉ። በእርግጥ ሴትዮ ስሜታዊ ነው የምታደርገው ሲጀምር። ነው እነዚህ ተበዳዮቹ ናቸው የሚያነዱኝ። አንዳቸው ሄደው ይመራት ገነት ነው የምድር ገነት ነው። ከዚህ ሀገር ከወጣችሁ ትሞታላችሁ፣ ትንፋሻችሁ ቀጥላል ኢትዮጵያ ብትገቡ። እኔ አንድ ሰው ቢበድለኝ እንደናንተ ራናዊ ሆኜ የቤት አከራይ ብትበድለኝ ተያይዘን ነው ገደል የምንገባት። ጫፌን ስትነካኝ ወዲያውኑ ቀውጬው ጎረቤት ፖሊስ እንዲጠራና እዛው እንድትያዝ ማደርጋት። አንድ ቆፍጣና ሰው አይገኝም፣ አንድ መብቱን የሚያስከብር ሰው። አንድ ሰው እኮ ቢያስይዛቸው ጮሆ እዛው ቦታው ላይ ሌሎቹ አርፎ ይቀመጡ ነበር። እንዲህ የሚበደል ሰው አይበዛም ነበር። ግን ሁላችሁም ፈሪ ቦቅቧቃ። እንዴ ሰው ለመብቱ ምንስ ይሆናል? ለመብታችሁ እኮ ነው፣ ተነክታችሁ እኮ ነው። እንዴት ስትነኩ ዝም ትላላችሁ? እናንተ እኮ ናችሁ ያጠገባችኋቸው እነሱም ዝም እያላችሁ። ያም ሲበደል ወጥቶ ያለቅሳል፣ ያም ሲደበደብ ብሩ ሲበላ ወጥቶ እያደረኩ ነው እኮ ንኳሰሙ ተበድረ እንችል ስላት እኮ ያለ ፓስፖርት አልቀበልም ብላኝ ነው የሄደችው አልኳችሁ ጋር። አሁን ግን ዛሬ የተነሳ በአንድ ጀንበር ጓዴ እኮ መጀመሪያ ጊዜ ተበድሬ እንች ብያታለሁ። ያለ ፓስፖርቴ ብር አልቀበልሽም ብላኝ ነው ረግጣኝ ሄደችው። እንደ ለምን አረ ለአንድ ወገን ብቻ አትፍረዱ። እኔንም አድምጡኝ ነው እናንተ እንድትረዱ። ላልቅስ እንዴ? ማልቀስ አለብኝ? እንደ ሰው ልሁን ነው? እንደዛ መሆን የለብኝም። ሀይባን ደግሞ አንድ ወገን ሰምተሽ ወንጀል አትግቢ ባያት። እኛ ሁላችንም የገጠር ልጅ ነን። ሁላችንም የአርሶ አደግ የገበሬ ልጆች ነን። ወረቀት ስላለን ስለሌለንም አይደለም እሷን ልንበድል አልተነሳንም። እኔማ እንደውም ሰው በዳይ ቢሆን ያኔ ሜዲያ ላይ ሰው አስወጥቶ ሲጥላት አምጥቼ ቤት ያለ ነው ብዬ አላመጣትም ነበር። ታውቀኛለች እንዴት አድርጌ እንዳያስኳት። ቤት ያለ ነው ሁላችንም እኩልን ብዬ ነው ያስኳት። አንድ ቀን እንዲህ ዝቅ አድርጌያት አላውቅም። እኔ ማነኝና እኛ ምራናዊ ሆነ ኑረን ነው መልሰን ወረቀት ያገኘ ነው። ይሄ አይደለም። እኔ እንደዚህ የሚሰማኝ ሰው አይደለሁም። ግን እንደው እዛ እየመጣች ዝም ብላ እያለቀሰች እኔን ጥፋተኛ ለማድረግ ወይም ደግሞ እኔን ለመበደል የምትሄድበት ጠሪ ግን አያስኬዳትም። አልበደልኳትም። ስለዚህ ሌላ ነገር እንደዚህ አንድ ወገን ሰምቶ ደግሞ አንድ ወገን ላይ እንደዚህ ይህንን የመጨረሻ ወይስ ያረገችው ሀቡ አሁን ያረገ አመሰግናለሁ። ስላለ ነገር እደውልሻለሁ። አዲስ ነገር ካለ ነገር ለምን እንደነከሷት በቀደም ጠየቅን እኮ አመታን እሷና እህቷ ነው ምንድን ነው ተጣልተው ሁለቱም ናቸው እንትን ያሉት እሷ እችኛ ነት ደብዳቤ ብለው ሁሉንም ወደ እሷ ደፈደፉት። ምልክት ዝኑ ገልጣ ሁላ ነው ያሳየችኝ። ያሳይ ግለጫት ቤት ሱቅ ሄዳ ዝኑ ጋር እንዳለ ገልጠን ሁላ ነው ያየናት። እንደዚህ እግሯ የተቧጨረ እንደዚህ እጇ ላይ ምንትን ያለ በጣም እያለቀሰች ነበር። ከዛ ዝኑ አረጋጊያት ምናምን አልኳትኝ። አረጋጋቻት መጀመሪያ የመጣች ቀን ማለት ነው።
እሺ መሲ ምን ልታር? ያው እንግዲህ አንቺ ጋር ነው መጣ አይደለ? ስሞታ ያቀረበችልሽ አንቺ ቃል የገባሽላት እንደምታስመልሽላት ነው። ምን ነበር ያሰብሽው ስለሷ ወይስ ረስተሻት ነበር? ኖ ሐሙስ ስላለችኝ ነገን እኮ ነው የምጠብቀው ሀቦ፣ እንጂ በየሰከንዱ ነው እንትን እኔና ዝኑ የምናወራው። በጣም አሳዝናን ሁላ ስትመጣ ዝኑ ልንጀራ መግዣ ሆነ የሆነ ብር ስጫት ብያት እየሰጠልሽ ነው አይደል የምትሄጂው? ተናገሪ ሀቁን። መታ ሱቅ ዝኑ ጋር መታ አይዞሲል ሚዩት አርጊያት ነው እንዴ ብላ ሁለቴ መጣች። በሁለቴ የሆኑም አናግረናት እንትን ብለናት እንሄደች። ከዛ ግን እችኛዋን ሴትዮ ግን በየሰከንዱ ነው እንዴት ሆንሽ እያልኩ የምጠይቃት፣ ምን አዲስ ነገር አለ ተከፈተ ወይ ቤቱ ብር ብድር አገኝሽላት ወይ እያልኩኝ ማለት ነው። እስቲ ማሪ ጥሩ ነሽ፣ ሚውቱን አብሪው እማ። እኔ ኢንቫይት ሳደርግሽ አንቺ ንኪው ስክሪኑን ለቲክቶኳ ባለቤት ነገር ትታወራለ። በጣም ያሳዝናል። ይኸውልሽ እኔ ኢንቫይት ሳደርግሽ አንቺ ተርን ኦን የሚለውን ልክ አሁን እስክሪንሽ ላይ ሲመጣ ተርን ኦን የሚለውን አላወቁበትም ሁለቱ። ለምንድን ነው የመቱሽ? ይው በጣም መቀመጥ ሲበዛ ቢሮዎቹ ደግሞ ነይ 1500 ውሰጅ እና እንትን ክፈይና ቃሽን አስለቅቂልን አሏትኝ። ከዛ ሲሏት እኔ አትሄድም ቢሮ ጭራሽ ሂዳ አታናግራቸውም፣ በስልኳ ነው የምታወራቸው ሁሌ ማለት ነው፣ ከቤት ነው እንትን የምትለው እና ከዛ እኔ ለምን ቢሮ ሄደሽ አትጠይቂያትም? ቢሮ ሄደሽ ብትጠይቂ እኮ መፍትሄ ይኖራል፣ በለድ ያፍቴጅ እኮ መፍትሄ ይኖራል። ስለዚህ እባክሽ እኔ ሀገሬን መግባት እፈልጋለሁ፣ ወይ ስራ የለኝ ከዚህ ደግሞ ታውቃለች እናት እንደሌለኝ ምናምን። ምክንያቱም እዛ ማዳም ቤት አራት ወር የእሱ ሀገር ልጅ ናት እያስጠጋችኝ፣ አራት ወር ማለት ነው። አራት ወር ማዳም ቤት ተቀምቼ ተሰቃይቼ ነው። ከዛ በኋላ ቤተሰብ ወንድሜ አንድ ወንድም ብቻ ነው ያለኝ ሀገር ቤት ማለት ነው። እሱ በቃ እያለቀሰ እንትን ሲላት ሲያስቸግራትኝ በቃ ትምጣ በቃ ምናምን ብለው 2000 ብር ሰራሁኝና ምንም ኢትዮጵያ ስለሌለኝ በቃ ጸበል ትጠመቅ፣ እዚህም ለምን በድህነት የቀን ስራ ሰርተን እንትን አትልም፣ ጸበል ትጠመቅ ትምጣ ብሎ 2000 ብር ሰራሁና በቃ ሀገሬን ለመግባት ወሰንኩ እኔ ማለት ነው። ከዛ እባክሽን ስላትኝ አንቺ እኮ በቃ አትረጅም ሰው እኔ እንማ የቀድሞ ተብሎ ይመጣልና አለቅሳለሁ፣ አልረዳሽ ስትል አለቅሳለሁ አለቅሳለሁኝ እኔ እንደዚህ እያለቀስኩ እኔ እንደዚህ እየተንሰፈሰፍኩ እኔ እኮ ይህንም ታጠቅቶኝ ነው ብዬ በጥርስ የበሉኝን ራሱ በፎቶ ቀርጨዋለሁ እና ለወጣ ስል ቤቱን ቆለፉብኝ። ዊቢ ራሱ ብዬ ነበር ሲመቱኝ ሲደበድቡኝ ማለት ነው። ግን ማንም ሊደርስልኝ አልቻለም። እነሱ ቤተሰብ ናቸው። ከቤተሰብ መሀል ነው ይሄ ያስጠጋችኝ ልጅቷ ማለት ነው። ያቺ ያስጠጋ ለሶስት ነው እህቷ ለሶስት ነው የመቱኝ። እህቷ እና ጓደኛዋ በጣም ጥሩ ሰው ናት። ጓደኛዋ ሶፊያ ትባላለች። በጣም ጥሩ ሰው ናት። እሷ ናት ራሱ ህይወቴን ያተረፈች። ሊገሉኝ ሁሉ ነበረ። ሞዴስ ገዛችልኝ፣ ብዙ ነገር አደረገችልኝ ጓደኛዋ። እኔ እንጃ እኔ ምን እየልንገርሽ ኒቃቢስት ናት እንደሷ ጓደኛዋ እሷ ስለምትፈራት ነው እንጂ እውነቱን ታውቃለች ሁሉንም ነገር ማለት ነው። ግን እሷ ልጅቱ ችኛ ኃይለኛ ስለሆነች መጣ መመስከር አትችልም እንጂ ወደ እናንተ ቤት እንኳን ሲያስገቡኝ በቃ ይርዱኝ፣ እነሱም ይረዱኝ ካለ አስገቡኝና እነሱ እኮ ይረዱኛል። እዛው ቲክቶክ ተጠቃሚ ልጅ አለች እዛው ቤት ማለት ነው። ልታስገባኝ ብላ እዚህ በፊትም ጠይቃሽ ነበር። ጆሮዋን የታመመች ልጅ ናት እንደዚህ እንደዚህ ብላ የሆነች ልጅ ጠይቃሽ ነበር ሀቡ። ከዛ እኔ እነሱን አልወዳቸውም ከእኔ ቤት ሁናም ልትረዳ አልፈልግም። እኔ ሳራና ሀቢባን አልወዳቸውም። ስለዚህ ከእኔ ቤት ሁናም ልትረዳ አልፈልግም። ሳራና ሀቢባን አልወዳቸውም። አልወዳቸውም ስትል ምን አደረጉች ስላትኝ እሷ ክርስቲያን አግብታ አለችኝ። እዛ እኔም እኮ ክርስቲያን ነኝ ስላትኝ እኔ ጎንደሬ ክርስቲያን አልወድም አለች። እዛ አይ በቃ ክርስቲያን ሃይማኖትና የብሔር እንዳይሆን እሱን አታውሪ እሺ። ከዛ ስትል እኔም ዝም አልኩኝ። ከዛ በኋላ እኔ እኮ በቃ ንብረቴን ነው ሀቄን ነው የጠየኩሽ። እሺ ሀቄን ከካድሽኝ እሺ ቤተሰብ እንደምንም ላስቸግር ወይ ደግሞ እዚህ ልለምን
ለለምን ከዚህ ቲክቶክ ላይ ስላትኝ አቅሽን አልካርኩሽም እሰጥሻለሁ ግን ቤት ይከፈትልኝ አለችኝ። እስኪ እስከ መቼ ልጠብቅሽ አልኳትኝ። ሰኞ ትለኛለች። ሰኞ እስከሚደርስ ደግሞ በጉጉት ጠብቄ ደግሞ ሰኞ ጠብቃታለሁ። ከዛ መጨረሻ ላይ የሆነ ቀን ሰኞ ብላኝ እንትን አልኳት፣ ጠበኳት። ከዛ ስጠይቃት ጉዳይሽ አለችኝ እና በጣም ተናደደች እና ተጣላን። ከዛ ስንጠላ ደበደቡኝ። እኔ የጠየኳት ንብረቴን ሀቄን ነው እንጂ ሌላ እነሱ ላይ የደረስኩት ነገር የለም፣ ምንም ያልኩት ነገር የለም። ከዛ እህቷ በጣም ሰይጣን ናት፣ ትገልሻለች። ከቤተሰብ መሀል ነው የገባች። አሁን ራሱ አሁን መሲ ጋ ሁኜ ራሱ መሲ ጋ ሄጄ ራሱ ቲክቶኮች ጋር ስለሄድሽ የሚያግዙሽ ወይም ያለ ነገር እንዳይመስልሽ የዋሰ ከቤተሰብ መሀል ነው የገባሽው፣ እኛ ምን እንደምናደርግሽ አታውቂም ነው ያለችኝ። አዚ መሲ ጋር ስለሄድኩ ማለት ነው። ይኸው ልጅቷ ጋር ደግሞ ከድሮ ኢጃዛ ቤት የሰደደችኝ ማለት ነው። ቦይስ አስቀምጨላት ነበር እባክሽ ሸምግኝ ብዬ ማለት ነው። እኔ በይሉንታ ጠይቂያታለሁ። ማርያም ናቡ አንቺም ኢትዮጵያዊ ነሽ ብዬ እኔ በይሉንታ በቃ ብዙ ሽማግሌ ልኬባታለሁ። ግን ሰኞ ትላለች። ውዴ ይሄ ይሉኝታ አይደለም እሺ፣ ይሄ ራስን አለማክበር ነው፣ ክብርን ማስነካት ነው። አንቺ ክብርሽን ነው ያስነካሽ እንጂ ምን አንቺ እሷ ደበደበችሽ ነከሰችሽ አይደል? እዛው ጋር እዛው እንዳለሽ ፖሊስ ትጠሪያለሽ። ፖሊስ ለመጥራት ህገወጥ ህጋዊ አይልም። 999 ትደውይና ታስቀፈድጃታለሽ። አብረሽ ተያይዝሽ ግን ትገቢያለሽ። እኔ የዚህ ሀገር መስመር የለኝም። ያታብዙ ሁሌ ምክንያት አሁ እውነትሽ ነው። አላቅም ነበር ማድረግ ነበረብኝ። በይ ምንድን ነው ትገቢያለሽ እንዴ? ብትገቢ ስትደበደቡ ጭራሽ ባበሻ አረብ የደበደባችሁ አንሷችሁ አበሻ ኢጃዛ ቤት ስትደበደብ ዝም ትያለሽ? ዘጠኝ ስልክሽ እጅ ዘባል 999 ደውለሽ ውሁ አቴም ሁ ብቻ ማለት ነው የሚጠበቅብሽ። ንግግር ቋንቋ ምንም አያስፈልግም። ቀጥርታ በሎኬሽንሽ ፖሊስ ይመጣል። ራሳችሁን ማስከበር ትችላላችሁ። የአረብ አንሶ አበሻ እየደበደባችሁ ዝም ካላችሁ እሳይ ይበላችሁ። እሳይ ማንንም ከዚህ በኋላ መብታችሁን ያስከብርላችሁ። ራሳችሁ 999 ደውላችሁ መብታችሁን ካላስከበራችሁ ካለበለዛ መቀጥቀጥን መርጣችሁ በገዛ ዜጋችሁ እየተቀጠቀጣችሁ ትኖራላችሁ። በቃ ይሄ ነው እኔ ጋ ያለው ነገር። ከዚህ በኋላ አሁን ስለ ብርሽ መሲ አስመልሳለሁ ብላለች። ታስመልስ ብሩን። እሷ ካስመለሰች በኋላ ሌላ የምንረዳሽ ነገር ካለ ለሕክምናሽ ወይ ደግሞ አገርሽ መሄድ የምትፈልጊ ከሆነ እኔ ማረግልሽ ትኬት ትቆርጥልሻለሁ። በዚህ ቃል እገባልሻለሁ። ትኬት ትቆርጥልሻለሁ። አገርሽ መግባት የምትፈልጊ ከሆነ አገርሽ ገብተሽ ጸበል ገብተሽ በደንብ ስትድኝ የፈለግሽበት ሀገር ሄደሽ መስራት ትችያለሽ። እዚህም መመለስ ትችያለሽ። አሁን የምህረት አዋጅ ነው፣ ከሴፕቴምበር 1 ጀምሮ አክቲቭ ይሆናል። 16 ቀን ከታገስሽ እኔ ትኬቱን እችልሻለሁ። አገርሽ ልትገቢ ከሆነ መሲ ፓስፖርትሽንና ብርሽን ቃል በገባችሁ መሰረት ታስመልስልሻለች። ሻዊ አመሰግናለሁ። ህክምናውን ደግሞ ማለት ነው። ጆሮሽ ምንድን ነው? መምገል ነው? ምንድን ነው ጆሮሽ የሚሆነው? ጆሮ ከላይ ነው ስወለድ ጀምሮ እዚህ ጋር ነው እና የሆነ እንትን ይፈርጣል። ጭንቅላቴ ጋር የተያያዘ ነው። እሺ፣ ምን አሉሽ ሐኪም ቤት? የታከምሽበትን የተመረመርሽበትን ልፊት ልትቻልሽ? ዋትሳፕ ላይ የግል ሐኪም ቤት አለ። የግል ሐኪም ቤት አልታከምሽም? አልታከምኩም። መድኃኒት ብቻ ነው እንትን ያልኩት የገዛሁት። ኦኬ። ትታከምና ትስራ የምትሉ ሰዎች ህክምና ሁለት ወር ከሁለት ወር በኋላ የምህረት አዋጅ ያልቃል። ከዛም በኋላ እኮ አገራችሁ ያልገባችሁ ሰዎች በሁለት ወር እየታሰሳችሁ ትያዛላችሁ። ከዛም በኋላ ብሎክ የአይን አሻራ እየተነሳችሁ ወደ ሀገራችሁ፣ ከዛ ተመልሳችሁ ኢማራት ወደፊት ሀብታም ብትሆኑ በነጋዴ በቪዚተር ልምጣ ብትሆኑ በምንም አይነት ኢማራት መግባት አትችሉም። ስለዚህ ቶሎ ብላችሁ ሴፕቴምበርና ኦክቶበርን ይህን ሁለት ወር ተጠቅማችሁ አገራችሁ ግቡ። ህገ ወጥ ሰዎች አገራችሁ ገብታችሁ ብር ሲኖራችሁ በህጋዊ መንገድ ትመጣላችሁ። ራናዊ ሆና እንድትሰራ ነው የምታበረታታት ወይ 13,000 ድርሃም አውጥታ ፍሪ ቪዛ እንድታሰራ ነው የምታበረ? ምንድን ነው የምትለው? የማይመስል ነገር። አገሯ ገብታ ጸበል ብትገባ አይሻላትም? ጸበል ገብታ ቤተሰቦችን አይዳ ስግድን አትመጣም? እዚህ መልሳ ሴፕቴምበር ዋን ከሄደች ተመልሳ መምጣት ትችላለች። እኔ በጣም ያስጠላኝ ነገር የማያደርገውን ነገር ቃል የሚገባ ሰው ወሬ ዘበት ዝም ብላችሁ አሁን ምንም ላታደርጉ ወሬ ብታወሩ ኮመንት ላይ ዋጋ የለውም። አሁን ለዚች ልጅ የሚያስፈልጋት እኔ ትኬቷን እችላታለሁ።